ታወቀ አርቲስት ነው በሆነ አጋጣሚ ተገናኝተን ወደ ኩሪፍቱ ደብረዘይት የሚባል ቦታ ይዞኝ ይሄድና ሀመር የሚባል መኪና ወንድሙን ይልክና ከዛ ከኮንዶሚኒየም ያስወስደኛል ማለት ነው በቃ እኔ ሚስቴን ስለምትመስይ ነው ሚስቴ ልጅ ስለወለደች ከሷ ጋር ማሳለፍ ስለማልችል ነው ብሎ ነው እንግዲህ ከኔ ጋር እንደዚህ ተኝቶ እንባው ወረደ ማለት ነውና እዚህ ጡቴ ላይ እንባው ወረደና እኔ እኮ ሰርካለም በጣም ነበር ሞድ ያ ፍቅር ስለነበረኝ የሱን ፍቅር አጣው ብዬ ከቄሱ ባሌ ወጥቼ እሱን አገኘው ነበር የገብርኤል ምስል ነበር ቤቴ ውስጥና በተከታታይ አልጋዬ ላይ ይወድቃል በተከታታይ ይወድቃል ሰሰቅለው ይወድቃል በጣም ያዝኑና ልጄ ታዲያ ይሄኮ በግልጽ ነው የታየሽ አንቺ ፈልገዋለሁ ብለሽ ነው እየሰቀልሽው ያለው ግርግዳ ላይ ግን እሱ አልሰቀልም ማለሽ ያ ምንድነው እሱ የገዛልኝን ወርቅ በመሸጥ ቀለበቴን ማለት ነው ሸጥኩትና ከዚህኛው ወንድ ጋር አሳለፍኩኝ ማለት ነው እኔ ስነግራቸው ልጄ ምን ነው ዳግመኛ ስትሰራሽ ምን ነው ከንስሐ በኋላ እንዴት እንደዚህ አይነት ነገር ታደርጋለሽ ያቺ ሴት መቅደላዊት ማርያም አባቴ ይቅር በለኝ ብላ በሽቶ ስታጥብ ዳግመኛ ወደ ኃጢአት እንዳትመለሽ ነው የተባለችው ከኔ ህይወት እንዲማሩ መፈልገው ፈጣሪን ባለመስማቴ እና አባቴን ባለመስማቴ በራሴ መንገድ ብቻ በመሄድ ራስ ወዳድ በመሆኔ እዚህ ጥፋተኝነት ቦታ ላይ ተቀምጫለሁ ፈተናው ክርስትናዬን አጣፈጠው ስደቱ ማዕተቤን አጠበቀው እባክህን ይቅርታ ብዬ ብደፋ ብለምነው በቃ እምቢ አለ ከዛ የሁለት ወር ጽንስ አለሽ እሱንስ እንዴት ላድርገው ስል ውሸቷን ነው እኔን ለማስቀረት እኔ እንዳልፈታት ያደረገችው ነገር ነው እንጂ የለም ምናምን አለ እንዴ በቃ ማስመርመርና መረጃ መውሰድ ትችላላችሁ ስል ስመረመር አለ ከዛ በሽማግሌዎች ምን ያህል ትረዳታለህ ጽንሱ እንዳይወጣ እንግዲህ ከተፋታችሁ ምን ያህል እርዳታ ትረዳታለህ ሲባል 300 ብር አለ እሱ የቄስ ገንዘብ ብቻ አይደለም የሚያገኘው ስራ እንደሚሰራ ነግሮኛል ነጋዴ እንደሆነ ነግሮኛል በቃና የመጀመሪያ ሚስቱንም ሲፈታ የተፋታበት ምክንያት ያው ነጋዴ መሆኑን በደንብ አውቀያለሁኝ ስለዚህ እንዴት እንደ 300 ብር ይለኛል ጽንስ ይዤ በሆዴ 300 ብር የቢክራይ ነው የሚሆነኝ ወይስ ምናምን በቃ በጣም ተበሳጨሁ ቢባል እምቢ አለ በቃ ከዛ እኔ ይሄንን ነገር አልዋጥልሽ ይለኛል ከዛ ቀጥታ መናሰብ ያቺን መጀመሪያ መሰራትን ስራ አሰብኩኝ በቃ ይሄ ነገር እውነትም እኔ ወንድ አይፈልገኝም ማለት ነው በቃ ቄሱ ባሌ ያንቺን 300 ብር ነው መቆርጥላት ሲል 300 ብር ምን ትሆናለች በቃ ምን ታደርግልኛለች ስለዚህ እኔ የተጠላው ሴት ነኝ ማለት ነው እሱም አልፈልገኝም በቃ እቺን ጽንስ ላውጣትና በዛ ወደዛ ህይወት ይልግባ የሚለው ነገር አደረብኝ ማለት ነው ከዛ በኋላ ያቺን ጽንስ ቀጥታ ለማውጣት እንቅስቃሴዎችን ጀመርኩ ከዛ አሰገደች ሆስፒታል የሚባል ነው ያኔ ብቻ ረሳዋለሁ ሴት ናት እንደዚህ ምናምን አክሲደንት ደርሶ ቢቢዬ ጽንሱን እንትጽፊልኛለሽ ወረቀት ግን በቃ ማውጣት ፈልጊያለሽ በደንብ አምነሽበታል ስትለኝ አምኜበታለሁ ግን በቃ በዚህ ሰዓት ግዴታ ማውጣት አለብኝ ብዬ ወሰንኩኝ ያ ምንድነው 300 ብሯ አነሰችና ብሯ አነሰችኝ በማለት አልነበረም ቀጥታ ያመጣሁት ነገር ምንድነው ተፈላጊነት የለኝም መጀመሪያ ባሌ ፈትቻለሁ ቀጣይ ደግሞ እመጣለሁ ብሎኝ 15 ቀን እንደዛ ሙሉ ልብስ አልብሶኝ ሻንጣ ሁለት ሻንጣ ገዝቶልኝ ወርቅ ገዝቶልኝ ይሄ ደሰው ቀርቷል አራተኛም ሰኝ አቺ ሴት ዘርፋኝ ይላለች እንደገና ደግሞ ሰው ቤት ጋባለው ብዬ ሰው ቤት ያንን ወንደላጤ አጥቻለሁ በቃ ብዙ ነገሮች ተፈራርቀውብኛል ስለዚህ ይሄንን አሁን ቄሱን ውዴታ ኖሮኝ በቅናት የሆነች ሴት ትክብላ ሀየክችን ሴት ለምን ቂጧን አያያት በሚል ነው የተጣላሁት ማለት ነው እንግዲህ ከዛ እኔ እንደዛ መስሎሽ ነው እኔ እንደዛ አላደርግም ብሎኝ ነበረ እሺ ይቅርታ ስለው ደግሞ ይቅርታይን አልተቀበለም ከዛም በኋላ በቃ ያቺን ጽንስ አወጣው ከዛ ልክ የውሸት እንዳደናቅፎኝ እንደወደኩኝ በማስመሰል ወረቀቱን እንትን ብዬ እሱ ፊት ሽማግሌዎች የፊት አቀረብኩኝና እንዲሆነብኝ ጽንሱ ምናምን ነገር ስል አበደ በጣም ተሰማው እንዴት እንደዚህ አይነት ነገር ታደርጊያለሽ እኔ ብፈታሽም ልጄን እንዴት ታወጫለሽ አለኝ በጣም አዘነ እስካሁን ድረስ እንግዲህ 10 አመቴ ነው በቃ እሱም ተከፋ ልጅ ዘሽ እንድትለምኝ ባላደርገሽ እኔ ምስጋና አይደለሁም ማለት እውነት ለመናገር ዘላለም እያለቀስኩኝ ያቺን ጊዜ እሱን አስቀይሜው ነበር ብንፈታም ኖሮ ለምን ያንን ስራ ሰራው ለምን እንደዚህ አደረኩኝ እሱ ስላነሰኝ ነው 300 ብር ስለተቆራጭ ስላደረገ ነው አይደለም እኔ ሐሳቤ እሱ ስላልፈለገኝ ነው አልፈለገኝም ቢፈልገኝማ ኖሮ ይቅርታ ስጠይቀው ይቅር ይለኝ ነበር
ምናምን በያሰብኩኝ ከዛ ወራ ይደበቅምና ቆይተን ስናወራ አገኝሻለሁ ምናምን ነገር እኔ ኮድሽ ነበር ይለኝና አልጋይዘን ያገኘኛል የፈታኝ ባለይ ማለት ነውና እኔ እኮ በጣም ፈልግሽ ነበር በጣም ወድሽ ነበር ጠልቼሽም አልነበረም ብጠላሽ እንደዛ አላገባሽም ነበር ግን አንቺ እኔን ከርተሽኛል ይለኛል በርግጥም ትክክል ነው አንዳንዴ ገንዘብ ሁሉ ነገር ቫልዩም የለውም ፍቅር ከሌለ እውነቴን ነው ሁሉ ነገር ይበላሻልና ከሱ በፊት እሱን ከማግባቴ በፊት በፍቅር የምወደው ሌላ ወንድ ነበረ በእድሜ ከኔ ያንሳል እንዴት ነው ለመርሽው ብትለኝ ወንዶች ጋር ሲሄድ ጥሩ ያልሆነ የስሜት እንትና ማሳለፈው ምክንያቱም ገንዘብ ስለፈለኩ ብቻ ያን የተመቸውን ሰው ምቾቱን ደስ እንዲለው ብዬ አስጨርሰዋለሁ በሚፈልገው መንገድ ብቻ ሌላ ከጎጥ የሆኑ ነገሮችን አላደርግም ትክክለኛ ወንድና ሴት በሚያደርገው ድርጊት ብቻ አንድ ወንድ አስጨርሰዋለሁ ገንዘቡ ተቀብዬ እወጣለሁ ከዛ የሆነች ቀን ደግሞ ከስራው ሳልሄድ እኔ ከመወዳቸው ወንዶች ጋር አሳልፋለሁ እሱን ከማሳልፋቸው ወንዶች ውስጥ ያ ልጅ ወጣት ልጅ ነው ያው ሰው መጥቀስ ባይገባኝም ስቲል ጥሩ ፍቅር አለ ለሱ ባለልም ግን ጥሩ የሆነ የወሲብ ግንኙነት ነበረን ማለት ነው ከሱ ጋር እና ከዛ ትዳሬ ውስጥ ሆኜ ትልቅ ጥፋት ለካሰርቻለሁኝ እሱ ምን ያደርግ ነበር ካገባኝ በኋላ እኔ ወጥቼ ከሄድኩኝ በታክሲ ከታተለኝ ነበር የት እንደምሄድ ምን እንደማደርግ ምናምን ከዛ ይሄ ልጅ ጋር ወጥቼ ከረሳት አንድ ቀን የሆነ ቦታ ለምን ነገር ልግዛ ምናምን ነገር በየወጣለው ማለት ነው ወጥቼ ይሄን ልጅ ስልኩን በቃሌ ስለማቀው በጣም ረጅም ጊዜያቶች ነው ያሳለፍነው ከዚህ ልጅ ጋር ማለት ነው እሱ ሽሽ አይጠቀማል ጫት ይበላልና ያችን አብረን እናሳልፍና ከዛ የሆነ ጥሩ የሆነ ወሲብ ሰዓት እናሳልፋለን ያ ፍቅር ስለነበረኝ የሱን ፍቅር አጣው ብዬ ከቄሱ ባሌ ወጥቼ እሱን አገኘው ነበር በመኝታ አይደለም እንደዚህ ቁጭ ብዬ አግኝቼው ሄድ ነበር ማለት ነው ለካሱ ተከታትሎኛል እና እሱ የፈታኝ ያኔ በተናገርኩት ንግግር በምናም አይደል አልነበረም ይሄን አልካደረገች እኔን አትወደኝም ነበር ማለት ነው እሷ የምትወደው ሰው ሌላ ሰው አላት ማለት ነው በሚል ተከታትሎኝ ስለአየኝ ነው ከዛ ደግሞ እንደገና ጽንሱን ሳውጣበት ደግሞ በጣም ተሰማውና ነው እንግዲህ ልጅ ይዘሽ ለምን ባላደርግሽ ያለው እኔ አላቀውም በምን አይነት አሰራር እንዴት ሰው ምን እንደሚደረግ ሰው እንዴት እንደሚሆን አላቀም እሱ ያለመዳህነት የሱ ኃይል ይበልጣል እኔ ሰራውት ነገር ይቅር በለኝ በየሱ ፊት ቀርባለሁ ብዬ ነው እንግዲህ ስካውን እየኖርኩ ያለሁት ማለት ነውና መጨረሻም ደግሞ እነት ሆኖ በተፋታን ጊዜ እሱ ጋር መጥቻ ሳለፍኩ ማለት ነው እዛ በወሲብ ጥሩ ነገር እናሳልፋለን ካልኩ ወጣት ጋር እሱ የገዛልኝን ወርቅ በመሸጥ ቀለበቴን ማለት ነው ሸጥኩትና ከዚህኛው ወንድ ጋር አሳለፍኩኝ ማለት ነው እኔ ቀለበቴንም እንደምሸጥ ዳሬንም እንደፈታው ያቀ ነበር ይሄኛው ወንድ እዚ ሲግናል አካባቢ ኮንዶሚኒየም ነበር እዛ አካባቢ ነበር የሚኖረው እሱ 22 አካባቢ ጸጉር ቤት ይሰራልና ከዛ ወጥቶ የመኖሪያ ቤት ይብስ በመምጣት ከሱ ጋር ነገር እናሳልፍ ነበር ከዛ ያው ቄሱ ባሌ በጣም አዘነ እስከመጨረሻው ሰዓት ድረስ እንደተከታተለኝ እስከመጨረሻው ሰዓት ድረስና ያንጽዝጋ ወጣው በኋላ የነከሌ ወንድም ሆነሽ ነው እንጂ ያንቺን በሽጉጥ ነበር እኔ እንደዚህ ነው ነፍሱን አጥፍተሽብኝ እኔ ግን ቆይ በቃ ልጅ ይዘሽ እንድትለምኝ ባላረገሽ እኔ እቺ ነገር ጭንቅላቴ ውስጥ አለች 10 አመት ሙሉ ስኬት ሳጣ መንከራተት ሲበዛብኝ በየቤተ ክርስቲያኑ እየዞርኩኝ ዛሬ ልጅ ይዘሽ እንድትለምኝ ባላረገሽ የሚለው ቃል ከምን የመጣ ነው እና እኔ ዛሬ ላይ እኔ መደበቅ አልፈልግም እውነት በቃ ክርስቲያኖችን ያለ መድኃኒት ኢየሱስ ክርስቶስ በእኔ በቆሻሻው አፍ ስለጠራው ጥቅሪ በለኝ ያለ መድኃኒትና እኔ የምለው ነገር በቃ ኃጢያት ሰርቻለሁ ኃጢያተኛ ነኝ ግን እግዚአብሔር ይቅር ባይ አምላክ ነው ወደ ንስሐ ከተመለስን በንስሐ ከተጣበን እሱ ይቅር ባይ አምላክ ነውና ይቅር ይለኛል አምላኬ ብዬ ነው ማስበውና ከሱ ወጥቼ ያንን ወንድ አግኝቼ የሱን ቀለበትም ሽጬ ከዛ ወንድ ጋር ያ ወንድ ግን አላገባኝም ሌላ ሴት አግብቶ ነው የሚኖረው የሁለት ልጆች አባት ነው በአሁን ሰዓት ላይ ወድሽ ነበር ግን ያ ስራሽ ነበር የሚያስጠላኝ ነው የሚለው እሱ ይችን ነው የሚናገረው በእድሜ መበላልጣችን አንስቶ አያውቅም እኔ ወድሽ ነበር ግን በዛ መንገድ ውስጥ ስለሆንሽ ያ ነገርሽን አልፈልግም ይለኝ ነበር የቀድሞ ባለቤትሽ ይሄን የቀድሞ አሁን ክህደት ፈጸምሽብኝ ብሎ ይነግርሽ የነበረው መጥቶ እዛ ቢዝነስ ቦታ መጥቶ ነው የሚነግርሽ አይደለም ደውሎልኝ አልጋ ይዞ አገኘኝ ማለት ነው አብራችሁ አሳልፋችሁ አብረን ስናሳልፍ እንደዚህ ተኝቶ እንባው ወረደ ማለት ነውና እዚህ ጡቴ ላይ እንባው ወረደና እኔ እኮ ሰርካለም በጣም ነበር ሞድሽ ነበር በጣም አፈቅርሽ ነበር እኔ ወድጄሽም ነው ያገባውሽ ግን
አንቺ እንደዚህ እንደዚህ አደረክሽ ሲለኝ በቃ የዛኔ ምን ያህል ጭንቅላቴ እንደተጎዳኔ ሰው ይከታተለኛል ለካ ከጀርባ ማለት በሱ ነው ያወቅሁት። ከዛም በኋላ በአንድ ሰው ማለት ሰው ያገባኛል ብዬ በአንድ ሰው መስመር ውስጥ ሁሉ መሆን አስቤ አላቅም። አንድም ቀን በህይወቴ ሰው አገባለሁ እኮ ሊያገባኝ ይችላል እኮ ከሌ በቃ ለምንድን ነው ያንን የዘጋሁት? ሰው ከጀርባ እንደዚህ ይከታተላል። የሰው ልጅ ስህተት ሊሰራ ይችላል የሆነ ነገር፣ ግን ሰው እንዲህ ከጀርባ የሚከተል ከሆነ መታመን ያለብኝ ለማን ነው? ለአምላኪ ነው። ለአምላኪ መጀመሪያ ታማኝ ሲሆን ከዛ ለሰዎች ታማኝ ይሆናሉ። ስለዚህ እኔ ለአምላኪ አልታመንኩ ማለት ነው። አምላኪን መጀመሪያ ማገልገል አለብኝ። ለሱ ትክክለኛ ክርስቲያን፣ ትክክለኛ ሰው፣ እውነተኛ ልጅ መሆን አለብኝ ብዬ ነው አሁን ላይ ነው እንግዲህ በእድሜ ተለቅ እያልኩ ስመጣ ይህን ሁሉ ነገር ማሰብ የጀመርኩት ማለት ነው። ስለዚህ አሁን አንድም ቀን ሰው ያገባኛል፣ ሰው እንደዚህ ይለኛል ብያ በህይወት ያስብ ያለቅ። ባልሽ ይህን ነገር አሁን ነገረሽ አይደለም? ያኔ የሚወድሽ ከሆነና ትዳሩን ማዳር የሚፈልግ ከሆነ የዛን ጊዜ እንዲህ እንዲህ አይቼሽ ነበር ብሎ ይቅር ተባብላችሁ ትዳሩን ሊቀጥል አይገባም ነበር? ሌላ ሴት እንደነበረች ይነግረኝ ነበረ። ከአረብ ሀገር ሌላ ቤት ስራልኝ እያለች ብር ትልካለች ምናምን ነገር ብሎኝ ነበረ። አሁን ከእሷ ሚስቱ ጋር ነው የሚኖረው። እኔ ያጠፋሁትም ልጅ ከእንደገና ከእሷም መንታ ልጅ ወለደ። ወዲያውኑ የተጋቡት ከኔ ጋር እንደተፋታ አንድ ወር ምናልባት የቆየም አይመስለኝም። ሁለተኛ ወሩ ላይ አገባ እሱ ያችን ከሳውዲ የመጣቸውን ሴት። ከዛ ከእሷ ሁለት ልጆችን አገኘ። አሁን ከእሷ ጋር ነው የሚኖረው። ከአንቺ ጋር ምን ያህል ጊዜ ቆያቸው በትዳር? ከኔ ጋር እንጃ አራት ወር ምናምን ቢሆን ነው። ከዛ በላይ አልቆየንም እውነት ለመናገር። ያ እንግዲህ እሱ ያቅ ነበር ይሆናል ብዬ አስባለሁ። ምክንያቱም የሆነ ጊዜ የሺሻ እቃ ነበረ ከእቃዎቼ ውስጥ ይዤ የገባሁት እና አየሁ እሱን ነገር። ይሄ ነገር ምንድን ነው አለኝ። ነገርኩት። አውቀዋለሁ እኮ እኔ ልጠይቅሽ ፈልጌ ነው እንጂ አውቀዋለሁ አለኝ። ከዛ እና ልሽ ጠዋ ታዲያ እኔ እኮ ክርስቲያን ነኝ፣ እኔ እኮ ከዚህ በኋላ የእግዚአብሔር ሰው ነኝ፣ እኔ እንደዚህ አይነት ነገር እኮ አልጠቀምም። ግን እጠቀምበት ነበር አልኩ። አረቦች ናቸው ከሳውዲ ይዘውልኝ የመጡት። ስለዚህ እቃ ነው ይሸጣል፣ ገንዘብ ያወጣል፣ ለምን እንጥለዋለን ስለው አይ ተይው ይቀመጥ አለኝ። ምን ማለት ነው ስለው ይቀመጥታዩ ይለኛል። ከዛም ሌላም ጊዜ ጠየቀኝ። እንደዚህ እንደዚህ ነገር ከአረቦች ጋር ታደርጊ ነበር ሲለኝ፣ አዎ አሁን ያን ነገር ቢመጣልሽ ትጠቀሚያለሽ አለኝ። አይ ሰው ሲጠቀም ባይ ደስ ይለኛል ያን ነገር ስላሳለፍኩት። ከዛ ውጭ እኔ እንዴት እጠቀማለሁ? እኔ አልጠቀምም። ከዛ አሁንም ስለዛ እቃ ስናወራ አይ ተይ አትሽጪው አለኝ። ለምን አልኩት። አትሽጪው ይቀመጥ፣ ግድ የለሽም አንድ ቀን ያስፈልግሻል አላለኝም? ከዛ እንዲህ ከኔና የእሱን ነገር ያውቃል ማለት ነው ወይስ ለትንሽ ጊዜ ነው ያገባኝ ማለት ነው? በቃ ራሴን መጠየቅ ጀመርኩኝ ማለት ነው። እና አይ አጎቴ በቃ እምቢ ስላለው ማግባት አለብህ ስላለው ብቻ ይሆናል ያገባኝ ወይ እንደዛ ስለሆነ ይሆናል በቃ እሱ የሆነ የራሱ ላይፍ ሊኖር ይችላል የመጀመሪያ ሚስት ስላለችው፣ እኔ ግን ከስቃይ አወጣኝ የሚለው ነገር ነው እንትን ያለኝ። ከፍቺ በኋላ ህይወት እንዴት ቀጠለ? እንደፈታኝ ሲግናል የሚባል አካል ሲግናል ኮንዶሚኒየም አለ፣ ፊት ለፊቱ አለ የቀበሌ ኮንዶሚኒየም። እዛ ውስጥ ነው የነበርኩት ተከራይቼ። እዛ ውስጥ እያለው እየሰራው እየተንቀሳቀስኩ ምናምን ነገር እያለው አንድ ፕሮፌሰር ነው እና ስሙን መጥራት ባልፈልግም ሀመር የሚባል መኪና ወንድሙን ይልክና ከዛ ከኮንዶሚኒየም ያስወስደኛል ማለት ነው። ከዛ ወደ መስቀል ፍላወር አዶቲና የሚባል ሆቴል ነው ሆቴሉ። እሱ በዶላር ነው የሚከፍለው እና በጣም ሀብታም ነበር እና ጫትና ሽሻ ይጠቀማል ሻማ አብርቶ ምናምን ነገርና ሚስቴን ትመስኛለሽ እያለኝ በተከታታይ ጫትና ሽሻ እንድለምድ ያደርገኛል እና እሱ ጋር ነው እንግዲህ መጀመሪያው ይሄ ከቄሱ በኋላ አገኘሁት ያልኩ ጓደኛ ነው ጫት ያስለመደኝ። ለመጀመሪያ ጊዜ ግን ስቀምስ የለመድኩት ያው ስሙን መጥቀስ ባልፈልግም አንድ የታወቀ አርቲስት ነው። በሆነ አጋጣሚ ተገናኝተን ወደ ኩሪፍቱ ደብረ ዘይት የሚባል ቦታ ይዞኝ ይሄድና እሱ ነው እንደዚህ ጨርቅ ምናምን አንጥፈው እዛ በቃ ትሪት እያደረገ ካልሲውን እያወለቀ እያደረገልኝ ምናምን በጣም እየተንከባከበኝ ጫት እንዴት እንደሚቃም ያስለመደኝ እሱ ነው። እና ከዛም በኋላ እንግዲህ 22 ያ ሰው በቃ እኔ ሚስቴን ስለምትመስኝ ነው ሚስቴ ልጅ ስለወለደች ከእሷ ጋር ማሳለፍ ስለማልችል ነው ብሎ ነው እንግዲህ ከኔ ጋር እና በተከታታይ ያው አጭር ልብስ ለብሼ ከዚህ በታች ባዶ ሆኜ እዚች ጋር ብቻ እስከ ሆዴ ድረስ የሆነች ቦዲ አድርጌ ነው እንድቀመጥ የሚፈልገው። እንደዛ አድርጌ በተከታታይ ሳሳልፍ ቆየው። ከዛ ከሱ ጥሩ ጥሩ ብር ሳገኝ ነበር እና ከዛ ከሱ ጋር ሌላ ሴት ይጠራል ከኔ ውጭ ደግሞ ሌላ ከጎኑ እንድትሆን ማለት ነው ሁለቱ ነን። ከዛ በዛች ሴት አማካኝነት የት ነው የምትሰሪው? እኔ እንደዚህ 22 አካባቢ አንዳንድ ጊዜ ዝም ብዬ መንገድ ላይ ወደዛ ምናምን እሄዳለሁ። ከዛ ደግሞ ቺቺን የሚባል ሰፈር አለ ውስኪ ቤቶች ውስጥ ምዛ ምናምን እገባለሁ። እንደዚህ እንደዚህ ስላት አይ እንደዛ ከምታረጊ ትልልቅ ሆቴሎች ደህና ደህና ዜጋ ታገኛለች ትለኛለች። የት ነው ትልቅ ሆቴል ምናምን ነገር ስላት እኔ የምሰራበት አሁን አለ ኮንኮርድ ይባላል ትለኛለች። እና መቼ ታሳይኛለች? በቃ እሱ በቃኝ ሲል እሱ ሲጨርስ ከዛ እኔ ጋር እንደዋወልና ወስድሻለሁ አለችኝ። ከዛ አሳየችኝ
ያንን ሆቴል ሳይው በጣም ወደድኩት ደስ አለኝ አንዳንዴ ማታ ላይ በጨለማ ፊትህን ማሳየት ማትፈልግበት ቦታ አለና ፊትህን አያሳይ ጭልም ያለ ነው መብራቱና ዲም ላይት ስለነበረ በቃ እዚህ ጋር ማንም አያየኝ ማንነቴን ሰው አያውቅም በሚል በተከታታይ የሚለብሳቸው ልብሶች ያኔ በደንብ ስራ ውስጥ ስላልገባው ረጃጅም ልብሶች ነበሩ ማድረጋቸውና እሷ ነገረችኝ እንደዚህ ረጃጅም ልብስ ማድረግ የለብሽም አጥር ያለ ልብስና ጫማ ደግሞ ሄል የሆነ ጫማ ቆንጆ ጫማ አድርጊ ትለኝ ነበረ ከዛ እሷ እንደ ሞዴል ሆና ያው አስተማረች ማለት ነው እንዲማረግ አለብሽ በቃ እኔ ቀጥታ ገባሁበት ስገባ ቻይኖችም ይፈልጉኛል ህንዶችም ይፈልጉኛል የውጭ ጣሊያኖች ብዙ ጊዜ ምን አይነት አለባበስ ልብስ ነበረ እንደዚህ ሌዘር ቁምጣ ከዛ ቴክሳስ ኮፍያ ከዛ ትንሽዬ ኮት አደርግና ቡትስ ጫማ እዚህ ድረስ አደርጋለሁና በጣም ይደሰታሉ እንደውም አንድ ጣሊያን ዋው ሺ ሶ ቢዩቲፉል ጋርል ዋው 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 ብሎ እዚህ ጋር $100 እዚህ ጋር $100 አድርጎ ዳንስ ፍሎር ላይ ይዞኝ ይወጣል ከዛ ስንደንስ በጣም ይደሰትና ምናምን በቃ የዛን ቀን ያለውን ብር ያወጣ እዛ እንትን ላይ እንደዚህንስ ምን ሲያረጋግልኛል ማለት ነው ከዛም በኋላ በቃ በዛ ቤት ውስጥ ታዋቂ ሆንኩ ማለት ነው በኮንኮርድ በሚባለው ሆቴል ውስጥ ከዛ የህንድ ልብስ ነው የህንዶች አለባበስ ደስ ይለኝ ነበር ብዙ ጊዜ አካሌ እንደዚህ በጣም ተጋለጠ ልብስ መልበስ አልወድም በተፈጥሮዬ ነው የነሱ ልብስ ምን አይነት ልብስ ነው ከስር ሱሪ ያለው ከላይ ደግሞ እንደ ጀጠባብ አይነት ልብስ ነው ከእንደገና ደግሞ ሻርፕ አለው በጣም ወደድኩት እሱ ልብስ ከዛ እሱን ተከታታይ የለበስኩ ስገባ ህንድም አለች እዚህ ቤት ውስጥ መስራ ተባልኩ ማለት ነው ጸጉሬን አስረዝማለሁ እንደነሱ አይነት ስታይል አድርጌ መጥቀስና እዚህ ቤት ህንድ አለች ያንን አለባበሴን ወደውት አረቦች ሲፈልጉኝ ህንዶች ሲፈልጉኝ ቻይኖች ለምን ያብረቀርቃል እዚህ አካባቢ በጣም ያብረቀርቃል በቃ ልብሱ ደግሞ አካልህን የማያሳይ ልብስ አይደለም ሂል ጫማ ማትጠቀምም በቃ ደስ የሚል አለባበስ ነው የበለጠ እሱና እንትን ምሰሪ አይደለም የምትመስየው ሚስትት መስያለሽ በማለት ዜጎች የበለጠ ስራውን እንት ማለት ጀመርኩኝ ማለት ነው ከዛም ደግሞ በታማኝነት ማለት የትኛውም ዜጋ ይሄን አስቀምጭልኝ ይሄን አንድ አረብ ሳምሶናይት ሙሉ ዶላር ሰጥቶኝ የመለስኩለት ጊዜ አለ በታማኝነት አገለግላለሁ 3 ቀን አብረኝ ከቆየ የትም እንዳትሄጂ ይለኛል እዛው ከኮንኮርድ ውስጥ እንትን አለው አልጋ አለው እዛው አልጋ ውስጥ ያው ጫት ይቀማሉ መጠጥም ይፈልጉት መጠጥ ይጠጣሉ እዛው እናስተናግዳቸዋለን አብረን ምግብ እንበላለን አብረን እንወጣለን እንገባለን እንደዛ ያደረገን ማሳለፍ ጀመርኩኝ ብዙ ባልደሰትበትም ግን ያው በቃ በዛ ህይወት ውስጥ እንግዲህ አንድ ልጅ አፈራው በአረቦቹ በጣም ስለምፈልጋቸው ደስ ስለሚሉኝ ለሴቶች ያላቸውን ክብካቤ ጥሩ ስለነበር እንደገና ደግሞ ሌሎቹ ዜጎች አንድ ቀን ሁለት ቀን በኋላ ብዙ አይቆዩም ከኛ ሴቶች ጋር ከስንት አንድ ነው እንግዲህ እኛን ሴት ወደው ቤት እስከ መግዛት ድረስ መኪና እስከ መግዛት ህይወታቸውን እስከ መለወጥ የሚደርሱት ከዛ ውጭ ግን ወደ ውጭ ዓለም ሳውዲ አረቢያ የሚባል አገር ያሉት አረቦች ግን ብዙ ጊዜ የመቆየት ከሄዱም በኋላ ተመልሰው ያችን ሴት መተው የማግኘት እንደዚህ አይነት ነገር የሚታየባቸው እነሱ ናቸውና ለሴቷም ደግሞ ተጨንቀው ያው ብዙ ሰዓት ረጅም ሰዓት ያሳልፋሉ ሲያሳልፉ ደግሞ በስሜት በጣም የተለየ ነገር በማድረግ አልነበረም የሚያሳልፉት ጥሩ አይነት ግንኙነት የሚባል ነበር የነበራቸው ለምሳሌ 4-5 ጊዜ ሴክስ ማድረግ አያደርጉም እንደዛ እነሱ በቃ አንድ ጊዜ ሁለት ጊዜ ካደረጉ ያቺ ሴት በምትፈልገው መንገድ ነው እኔ ገጠመኝ በብዛት ሌላ አይነት ጥያቄ ጠይቃሉ የሴቷ ማንነት ይወስነዋል ሴቷ አይ እኔ እንደዚህ አይነት ነገር ፈልጋለሁ ካለች ታደርጋለች እኔ ግን እንደዚህ አይነት መንገዱ አንደኛ ከገጠሩ ማህበረሰብም ስለመጣው እኔ ቀጥታ ብር ብቻ ነው እንትኔ በቃ ካልኩሌት አድርጌ አስቤ የሚሄደው ብር አገኛለሁ ራሴን ለውጣለሁ ከቻልኩም ባለችኝ ነገር ቤተሰብ ረዳለሁ ብዬ ነውና አባቴን የሆነች ነገር ብትሆንህ እያልኩኝ ከዛች ላይ እየቀነስኩ ትንሽ ረዳው ነበር አባቴ ያደረገልኝን ያህል የማድረግ ሳይሆን ዝም ብሎ የልጅነቴን ያህል ከዛች ስጋዬን ከምሸጣት ትንሽዬ እቺ ነገር ላንተ የሆነች ነገር ማረጋ ትሆናለች እያልኩ ልክ ነበር ማለት ነው እና ያንን ነበር አስቤ ስራ አይኖርኩት ልጅ እዛው አካባቢ ያለሽ ተፈጠረና በምን አጋጣሚ ተፈጠረ ያው በምን አጋጣሚ ስል ማለት ብዙ ጊዜ ከነሱ ጋር ከአረቦች ጋር ሰራ ነበርና እንግዲህ በዛን ወቅት ያው ያገኘሁት ዜጋ 15 ቀን አርፎ መሄድ ዜጋ ነው ሌላ ኮንኮርድ ያገኘኝ መሐመድ የተባለ አረብ እንደዚህ አይነት ሴት ከኔ ጋር ያሳለፈች ሴት አለች ታማኝ ናት ተጫዋች ናት ጥሩ ሴት ናት እንደዚህ ነው ብሎ ይነግረዋልና አድሬስ ተሰጠው የኔ ስልክ ያንን ስልክ ይዞ ነው እንግዲህ ደወለልኝ ከኤርፖርት አብዱላዚዝ ባላለውና እንቲ ሌላ ሲለኝ አይዋ ብዬ ኤርፖርት አበባ ይዤ ተቀብየው እንግዲህ ያሳለፈን ማለት ነው
በወቅቱ በዛን ጊዜ ወደ ቦሌ መድኃኒዓለም ሀያት ሆስፒታል የሚባል ጀርባ አንድ ገስት ሀውስ ነበረ። እዛ አካባቢ ነው እንግዲህ ከሱ ጋር እንደ 15 ቀን ያህል የቆየ ነው። ከዛም በኋላ ያው ሄደ፣ እንደ ማንኛውም ሰው ተጠቅሞ ሄደ። በቃ እንደዚህ ነው። እኔም ደግሞ ፈጥራለሁ ብዬ ማስቤም አልነበረም። ከገጠር ያመጣኋት የእናቴ ልጅ ነበረች አብሬ ማኖራት ቤት ውስጥ እና ያው በተከታታይ ኃጢአቶችን ሰርቻለሁ። በተከታታይ የራሴ የሆነ ባል ትዳር ስለሌለኝ ልጅ ወልዳለሁ የሚል አላማም ፕላንም አልነበረኝም እና በተከታታይ ያው ጥፋት ሰርቻለሁ እና ይሄ ልጅ በተከታታይ በጣም ደስ የሚሉ ህልሞች አየሁኝ ማለት ነው። እና እነዛን ህልሞች ለእህቴ ነገርኳት። እንደዚህ አይነት ነገር አየሁኝ እና አሁን ላይ ያለውን ፍጡር ባላጠፋው ደስ ይለኝ ነበር። ሰውየውንም ወድጀው ነበር እውነት ለመናገር 15 ቀን ሲያሳልፍ ጥሩ የሆነ ግንኙነት ነው የነበረን። መጨረሻ ላይ ግን የተጣላ ነው። ብዛት የነበረው ግንኙነት ነበር የምናደርገው፣ ሌሊት ሌሊት ማለት ነው። አንድ ጊዜ ወንድ ያው ሶስት ጊዜ አራት ጊዜ ከሆነ ለሴቷ ድካም ሊፈጥር ይችላል። እንግዲህ አላቅም፣ እኔ ያደግኩበት አስተዳደግ ወይ ጥሩ ምግብ ካልበላው ጥሩ ነገር አቅም ሊያንሰኝ ይችላል። በወጣትነት ሁለታችንም እኩል ወጣቶች ነን፣ ግን እሱ ስትሮንግ ነበር ሰውነቱ እና አራት ጊዜ ምናምን ነገር። ከዛ ድካም ሲበዛ ድካም በዛብኝና ቤት ልረፍ ብዬ ታክሲ ሹፌር ነበረኝ የራሴ፣ ያንን ታክሲ ሹፌር እንዲጠቀሙ ከዛ የውጭ ቁጥር ነው ያስኩኝ፣ ስልክ ቁጥርሽን ስጪ ሲለኝ ስልክ ቁጥሬን አውጥቼ ሰጠሁት። ያንን አድርጌ ወደ ቤት ሄድኩኝ። ከዛ በራሴ ስልክ ቁጥር ታክሲ ሹፌር ጠራ። ሌላ ሴት ይደውልና ለካ ትንሽዬ ልጅ ምናምን ብሎ ፈልጎ ከታክሲ ሹፌሩ ከሌላ ሴት ጋር አድሯል ማለት ነው፣ ላርፍ በሄድኩበት ሰዓት። ከዛ ታክሲ ሹፌሩ እንደዚህ እንደዚህ እኮ አለኝ እና እንዴት ላደርግ ምናምን ነገር ሲል፣ ችግር የለውም አረቢያው ሴት ይወዳሉ እነሱ፣ ስለዚህ አግብቶኝ ስላልሆነ ምንም ማለት አይደለም ውሰድለት ብዬ ነው ውሰድለት። ከዛ ግን እኔ ይሄ ምንድን ነው ኮንዶም የሚባለው ነገር አልተደረገም፣ ዝም ብለን ነው መጥቼ አላቅም ብሎኛል። ተዋደን ነው ያን ነገር በደንብ ከሱ ጋር በፍቅር ያሳለፍ ነው፣ እንደ ቢዝነስ ሴት ምናምን ሳይሆን እንደ ፍቅር አይነት እንደሚተዋወቅ ጓደኛና ምናምን ሆነን ያሳለፍ ነው፣ ደስ በሚል ማለት ነው። እዛ አገር ላይ ፋርማሲስት ነኝ አለኝ። መጥቼ አላቅም ኢትዮጵያ የመጀመሪያ ጊዜ ነው አለኝ። ሁለት ጓደኞቹ ጋር ነው የመጣ፣ ደስ ብሎኝ አሳልፌ እንዴት እንደዛ ያደርጋል ብዬ ነው የተቆጣሁት። ከዛ ስመጣና ሳናግረው እንዴት ነው እንደዚህ ለምን አደረግክ ስለው አኮረፈ። ከዛ ማን ነገረሽ ምናምን ነገር ስለኝ ታክሲ ሹፌሩ የኔ ሹፌር ነው እና የተውኩላችሁ እንድትዝናኑ ወታችሁ እንደዚህ ናነብን ሴት እንዲያመጣልህ አልነበረም ብዬ ስለው አኮረፈ። በቃ ከምትብቂ ፍሉዝ አለኝ። በቃ ስንት ብር ነው የምትፈልጊው ሲለኝ ተከፋውና ስለምወደው ብር ያን ያህል እሱ የፈለገው እንዲሰጠኝ እንጂ በፍቃዴ አልነበረም። ከዛ በዛን ጊዜ $100 በጣም ውድ ነው። በጣም ውድ ነው ማለት ብዙ ብር ነው። እነሱ አንድ ሺ አምስት መቶ ብትላቸው ደስ ይላቸዋል። ከዛም በታችን ብጠራ ደስ ይላቸዋል። እና ለምን መዝናናት ይፈልጋሉ። ብዙ ብር ስጠራባቸው ግን ይከፋሉ። እና $100 አልኩት። ከዛ ክፍት አለው። ከዛ የስንት ቀን ነው የቆየ ነው ይሄን ያህል ቀን ቀን ብር አስብ እና ከዛ እንኪ ብሎኝ ሲም ካርዴን አውጥቶ ሰጠኝ፣ ብሩንም ሰጠኝ። እና ተለያየን ማለት ነው። እንደዚህ ነው የተለያየ ነው። እና የተለያየንበት ነገር አድራሻውን እንዳልይዝ የተለያየንበት ነገር ጥሩ ስላልነበረ እሱን በቃ በደንብ እንድፈልገው ሳያደርገኝ ተለያየን። ማርገዜን አያውቅም፣ መውለዴን አያውቅም። እሱን እንግዲህ እንዳወለድኩኝ ነው ማለት ነው። ስራውን 2 ዓመቱ ድረስ ነው የሰራሁት። ከዛም በኋላ አቆምኩት ስራውን። የአረብ ስራ ወጣው፣ ሁሉ ነገር ተበለሻሸ። ጥሩም አይደለም የነበረ። በእርግጥ ያኛው ህይወት ነው የተበላሸ። ቢሆንም ግን በዛ ስራ ውስጥ የተወሰነ ብቀጥል ኖሮ የልጄን አባት አገኘው ነበር። ግን በቃ የዛን ጊዜ ያው እርጉዝ በነበርኩበት ሰዓት እህቴም ረዳችኝ። የእሷም እጅ አለበት። አታስውጪ አልለይሽም ስትለኝ አላምንሽም ስላት በመጽሐፍ ቅዱስ አስማልኳት። አልለይሽም አብሬሽ ሆናለሁ። ያው እሷ እንግዲህ እንደ እህት እንደ ሚስት ሆና እኔ ደግሞ ውጭ ላይ ሰርቼ በማምጣት ቤት ክራያችን እየከፈልን መግፋት ጀመርን ማለት ነው። እስከ 8 ወር ድረስ ያንኑ ስራ የተለመደውን ስራ እየሰራው ነፍሰ ጡር በምትወልድበት ሰዓት በጸጋ ሆስፒታል በጣም የታወቀ ዶክተር ነው። ዶክተሩ በቃ እንዲህ አይነት ነገር ነው የምሰራው ምናምን ብዬ በግልጽ ሳዋራው፣ አይዞሽ ምንም ችግር የለም ጽንሱ ግን ጤነኛ ነው። አይ እኔ ከአረቦች ጋር ሺሻ አጭሻለሁ፣ ጫት እንደዚህ አድርጌያለሁ፣ ሲጃራ አልተጠቀምኩም፣ መጠጥን አልወድም፣ ግን እንዲህ ስለተጠቀምኩ ህፃኑ እንዳይጎዳብኝ ምን ማድረግ አለብኝ ስለው፣ አይ እናት ይሄ ከሚሆን መጀመሪያ ለምን ጽንሱን እንደጸነሽ ይሄን ነገር አታቆሚውም ነበር አለኝ። አይ እኔ ስራ የሚያስተዳድረኝ ሰው ስላልነበረ ነው፣ እንደዛ የሚያደረግኩለት ሰው አያውቅም እኔ እንደዚህ እንደሆንኩና መረዳዳትም አንችልም፣ ስለዚህ ብር ማግኘት ስላለብኝ ነው ስለው፣ በቃ እየተጠነቀቅሽ በጥንቃቄ መተኛት ያለብሽ እንደዚህ ነው፣ በእንደዚ አይነት ነገር ስትጠቀሚ ራስሽን በሚጎዳ መንገድ እንደዚ አይነት ነገር እንዳትጠቀሚ፣ ከዛ ውጭ ግን
نورمال هنا جنينات لازم نسوم إنه ما يتقدر تعمل أمسيلين شبيه بق كتر كوي مالتنا كذا عن قدي إخبار يا ملكام يهونا يعني بهير كوبة بتبلع الشهيوت سايحون يا فتاري تروي يهونا هز عن ست أي مالتنا عن قدي كسونو هيوت ميجمرو بيتسب غير كوي تعمل الشيء هز عنون كفتر كوبه حلا مالتنا كذا أهون يا صدق تشيني ناتي ملكا سواغا داديس اندن تارك لما كوات اندزي اندزي فتريالو ستاتسر تشالو نامنا مسلات بك الجول الناس عدقونيا عندي ستاتسر تشال ايهر شبت نگار تورو سايون كرتو اندزي يالغا بچاس لجام تتشالنا ايهن لجنيا الناس عدقو كنيا غهونو يمارال تلين يالج كذا ياو اني عدقوتن استدادق اني عدقوتن هيوات سلماك اي لجي رمو ينقود دابينيال بمالت አልፈልግም ብዬ ከሷ ጋር ተጣልቼ እንደውም ደስ የማይሉ ነገሮችን ተናግሬ ወጣው ማለት ነው። ከዛም በኋላ በቃ ከሱ ጋር ያሳለፍኩኝ ምናምን ይያልኩኝ ንስሐ ገባው በኃጢያቴ በጣም ተቆጭቼ በኃጢያቴ በጣም አዝኜ ወደ ግቢ ገብርኤል የሚባል አካባቢ እዛ አካባቢ አዋሬ የሚባል አካባቢ ነበር የተከራየሁት እዛ አካባቢ እሄዳለሁ ዝም ብዬ ማልሄድኩም የገብርኤል ምስል ነበር ቤቴ ውስጥና በተከታታይ አልጋይ ላይ ይወድቃል በተከታታይ ይወድቃል ተሰቅለው ይወድቃል በኡኒ አይደለም በህልም ነው የሚሆነው ከዛ ለአንድ አባት እዛው ግቢ ገብርኤል ያለው አባት ስማቸውንም ሳልተዋወቅ አባት ናቸው በማለት ነግራቸዋለሁ ህልሜን ከዛ ስራሽ ምንድነው ይሉኛል ስራይማ እንደዚህ ቆሸሸ ስራ ነው ካረቦች ሰራለው ካረቦች ተኛለው እንጂ ከሁሉም ሰው ጋር ነው ስራውን መስራው የቢዝነስ ዓለም ሰርቻለውና ዲንዲ ነው ህይወቴ ስላቸው በጣም ያዝኑና ልጅ ታዲያ ሄኮ በግልጽ ነው የታየሽ አንቺ ፈልገዋለሁ ብለሽ ነው የሰቀልሽው ያለው ግርግዳ ላይ ግን እሱ አልሰቀልም ማለሽ ያ ምንድነው እኛ ጥፋት አጥፍተን ከጥፋታችን ተጸጽተን ይቅር በለን ሳንል በንስሐ ሳንታጠብ እፈልገዋለሁ ብንለው ያ ነገር አይሆንም ለኛ ስለዚህ ነውና አጠፋሽ ልጅ መጀመሪያ ንስሐ ግቢና ያንን የኃጢያት ሥራ አራግፊና ተይው ይሉኛል እግዚአብሔር ሌላ መንገድ ያዘጋጃል አንቺ ሌላ ሥራ የምትኖሪበት ህይወትሽን የምትገፊበት ነገር ያስተካክልልሻል ሲሉኝ ትክክል ነው በቃ የተናገሩ ይማል ለዛ ነው ሰቀለው የሚወድቅ ማለት ነው በማለት ቀጥታ ወደ እሳቸው ወዳሉኝ ነገር ገባው ከዛ ቢሮ አስተዳዳሪውን አነጋግራለሁ ብዬ በቃ ትኩረት ያደረኩት የኔ መስመር እንደተበላሸ ገና ከህፃንነቱ የልጄ ህይወት እንዳይበላሽ ስለዚህ ወደ ቤተክርስቲያን ተጠግቼ ልጄን ማስተማር ማኖር አለብኝ የሚለውን ነበር ያሰብኩት ከዛ እሳቸው የሚያሉኝ ትክክል ስለነበረ ቢሮና አናግርሽ ምናምን ሲሉኝ አይ እኔ እንደዚህ አይነት ቆሻሻ ሴት ነኝ እኔ እንደዚህ አልቀርብም አልገባም ስላቸው ችግር የለም ምንድን ሆነሽ ነው ሲሉኝ እንዲህ አይነት ሴት ነኝ ስላቸው እና አባት በጣም ተቀብለውኝ አዝነው እቺ ሴት እግዚአብሔር ወደኛ አመጣት ቅዱስ ገብርኤል እኛ ፊት ሲያቆማት አንድ ነገር አለውና እኔ ቆሻሻ ሴት ነኝ እኔ እንደዚህ ነኝና እንዲሰርቻለሁ ብላ ልጅ ይዛ መጣችና ልጇ ደግሞ በጣም የሚያምር ቆንጆ ልጅ ነውና ይሄን ልጅ የገብርኤል ተማሪ ብናደርገው ብለው ለህዝበ ክርስቲያኑ ሲነግሩ በቃ ሴቶቹ እንዴት አለቀሱ ማለት ነው ለምን እኛ ሴቶች አረብ ሀገር ይያሉ ሴት ልጆቻችን ምን ብለው እንደሚያመጡ አናቀም እንዴት አንቺ ራስሽን በይፋ እንደዚህ ብለሽ ታወራለሽ ለህዝብ እንዴት እንዲ ለማለት ፈለግሽ እኔ ለልጄ ካለኝ ውዴታ ነው እኔ ያለውበት መንገድ የተስተካከለ አይደለም እኔ ያለውበት ድንገት በቃ ጎዳና ልጄን ልጄው ለወድቅ ይችላል ስለዚህ ለልጄ መልካም ነገር እንዲገጥመው እዚህ ቤተክርስቲያን ላይ ሁሉም ህዝብ አዳም እንዲያቀለት ነው ይሄን ያወራውት ስል በቃ ለሌላ ጊዜ እኔ እንደዚህ ነኝ ብለሽ ህይወትሽን አትግለጪ ሲሉኝ እሺ ብዬ መልእክቱን ተቀብዬ እነሱም ተደስተው በቃ ከዛሬ ቀን ጀምሮ የገብርኤል ልጅ ይሆናል እዚህ ትምርቱን ይማራል አሉኝ እሺ ብዬ መቀጠል ጀመርኩ ማለት ነው እዛ የኖርኩኝ ልጆች ልጄንም በዚህኑ ሰደው በዚህና አስተምረው በዚህናም ሲሉኝ እኔ ከኔ ጋር ሆኖ ይማራል እኔ እናቱ ነኝ መለየት አልችልም ከብዙ ስቃይና መከራ በኋላ ነው ይሄ ልጅ አምላክ የሰጠኝ የኔ ጥፋት የኔ ኃጢያት እንዲህ አልነበረም ግን ያለም መድኃኒት ኢየሱስ ክርስቶስ ግን ይሄን ይመስል ህፃን ለኔ ሰጥቶኛል ስለዚህ በሚችለው ነገሬ እናቱ አለለየውም ስላቸው ተው እንጂ መውሰድ የፈለጉ ሰዎች ነበሩ ከዛም በኋላ በቃ ቀጠልኩኝ አባቶችም አልተለዩኝም እንደዛ እየቀጠልኩ ያለ ነው እንግዲህ ንስሐ የሚባለው ነገር ከባድ ነው ንስሐ ከገባው በኋላ ዳግመኛ የወሲብ ነገር በማሰብ ታናሹ አለ ዮሴፍ የሚባል አሁን የ6 አመት ህፃን ነው የሱ አባት አዋሬ የሚባል አካባቢ በትክታታይ የሆነ ስልክ ተለዋውጠን ነው ድንገት ልጄ የሆነ ቦታ ብቻ እናገኘዋለን ስናገኘው ልጄ ጌም ልጫወት ብሎ ስልኩን ይዛል ስልኩን ሲይዝ በዛን ሰዓት እንግዲህ ስልክ ተለዋወጠን ከዛ ማታ ማታ ይደውልልኝ ነበር ከዛ ከዛ አንድ ቀን ባገኝሽ ይለኛል ቤት ውስጥ የተከራዩት ትንሽዬ ቤት ናት
እንደገናም ደግሞ ልጄ ፊት ምንም ነገር ማድረግ አልፈልግም እኔ ከፈለከኝ እኔ እንደዚህ አይነት ሴት ነኝ ምክንያቱም እኔ ንስሐ ገብቼ አሁን ትልቅ ሰው ሆኜ የተቀመጥኩ ሴት ነኝ እንጂ እንዲህ ነገር ማድረግ አይደለም ደግሞ በእድሜ ታንሳለ ከኔ ስለው ምንም ችግር የለም እንዴ እንደዚህ ራስሽን ዝቅ ዝቅ ታደርጊያለሽ እንዴ ምናምን ሲለኝ ከንስሐ በኋላ ያለ በገንዘብ አይደለም ገንዘብ ከፍሎኝም አይደለም ምንም አይደለም ዝም ብሎ የፍቅር ጓደኛ ይሆነኛል በሚል እዛ አካባቢ አልጋ ይዞ በቀን ነው እንግዲህ አንድ ቀን በተደረገ ግንኙነት ያው ዮሴፍን እንደዛ አይነት ነገር ጽንስ በሆዴ ሲቀመጥ ለነዛ አባት ነገርኳቸው ለኔ አባት አባቴ ላቀረቡኝ ወደ ገብርኤል ላቀረቡኝ አባት ስነግራቸው ልጄ ምን ነው ዳግመኛ ስትተሰራሽ ምን ነው ከንስሐ በኋላ እንዴት እንደዚህ አይነት ነገር ታደርጋለሽ ባልሽን አይደለም ጓደኛ ሆነሽ ብዙ ጊዜ ያሳለፈ አይደለም ወይም ሊያገባሽ ቃል ኪዳን አልገባልሽም እንዴት እንደዚህ አይነት ነገር ሲሉኝ በጣም አዝኜ አልቅሼ በቃ ለማጥፋትም ንስሐ ስለገባው የመጀመሪያን በቄሱ ያገባውትን ልጄን ማውጣት እንደሌለብኝ ስለተረዳው ይሄኛውን ልጅ ፈጠርኩት ማለት ነው ከዛ በኋላ ነው እንግዲህ በጣም ፈተናው እየበዛብኝ የተጫጫነብኝ የመጣው እሱን በመፈጠር ሰዓት ያው ስራም እንደዛ አይነት ስራም ስለማልሰራ ስለነበረ በጭንቀትና በሐዘን ሰዎች በሚረዱኝ ለታላቁ ልጄ ብለው በሚሰጡኝ ነገር ስለነበረ ያን ያህል በቂ ነገር አልነበረኝምና በጣም ጉዳት ደረሰብኝ ማለት ነው እንግዲህ ለወልድ ሆስፒታል በመገባ ሰዓት ደም ግፊትና በጣም የተጨናነቀ ነገር ላይ እንደነበርኩኝ በዛን ጊዜ ነው እንግዲህ እቺ እህቴ እኔ ቤት ሆና ከዛም በኋላ ጥላኝ ሄዳ ሁለት አመቱ የመጀመሪያ ልጄ ሲሆን ጥላኝ ሄዳ ነበር ከዛ ሰው ቤት እንደምትሰራ ስልኳ ነበረኝና ለሷ ደወልኩኝ እሷ እንድትደርስልኝ አደረኩኝ ከዛም በኋላ ነው እንግዲህ ትንሽ ፈተና ገጥሞኝ ነበር ከዛም በኋላ እንግዲህ ይሄ ነው እንግዲህ አሁን እዚህ ላይ ተጨንቄ ተጠብቤ የመጨረሻ ችግር ውስጥ ልጋባ የቻልኩበት መንገድ ከዛ በኋላ ነው ሁለተኛ ልጄ እንደገና በስተት መፍጠሬ ለዛኛው ለትልቁ ልጄ ህይወት መበላሸት ሆነ ለምን አንደኛውን ሳላሳድግ ወደ ሁለተኛው መግባት አልነበረብኝ ይሄ ሁሉ ምንድነው መጀመሪያ ቤተሰብ የሚለኝ ነገር ባለመስማት ሁለተኛም ደግሞ ለእግዚአብሔር ሳልሆን በገንዘብ ብቻ በማሰብ ሶስተኛ ነገር ማንንም አይፈልገኝም በቃ እኔ የተጠላው ሴት ነኝ የተጠላው ሰው ነኝ በማለት ራሴን ዝቅ አድርጌ በማየት ወደ ተሳሳተ መንገድ ውስጥ በመግባት ነው ሁሉ ፈተና ይደርስብኝ ይቻለው ብዙ የውጣ ወረድ በቃ ቢቋጠር ቢፈታ ቢወራ ምንም ነገር አያልቅም በእውነት ለምን በቃ እኔ ለፈጣሪ ታዛዥ አይደለሁም በራሴ ሐሳብና በራሴ ስሜት የሚሄድ ሰው ነኝ በቃና አሁን ላይ ግን እዚህ ቦታ ላይ ጥፋተኝነት ስሜት ጥፋተኝነት ቦታ ላይ አስቀምጦኛል ስለዚህ በራሳችን መሄድ የለብንም በራሳችን አስተሳሰብ በራሳችን እንደዚህ ሆናል ይሄ እንደዚህ ሆናል ብሎ ማሰብ አስፈልጊ አይደለም ነው ማለት ከፈጣሪ ሁሉ ነገር ከፈጣሪ መጠየቅ ያስፈልጋል ምክንያቱም ፈተናው በጣም በስቶብኝ ነው በቃ ራሴን እስከማጥፋት ራሴን ማጥፋት ይሻለኛል ይሄ መኖር አይደለም ምናልባት ሰዎችም ሊናገሩት ይችላሉ ከመናገረው አንፃር ብትሞች ይሻልሻል ምን ተስፋለሽ ወይም ደግሞ እቺ ሴት አጭበርባሪ ሴት ናት ከዚህ ሴት ተጠንቀቁ እቺ ሴት የሰው ገንዘብ ትለምናለች የሰውን ነገር ትወስዳለች ከዛ ደግሞ ታጠፋለች ከዛ ደግሞ መልሳ ትለምናለች ከዛ ደግሞ የሰውን ትነጥቃለች ከዛ ደግሞ ከወንድ ጋር ተኝታ የሆነ ነገር ሰዎች እንደዚህ ነው ይሄ ሁሉ ከራሴ ጥፋት የተነሳ ነው በቃ ማንኛውም ሰው የተለያየ አስተያየት ቢሰጠኝ አሜን እውነት ነው ትክክል ነው በቃ ያቺ ሴት መግደላዊት ማርያም አባቴ ይቅር በለኝ ብላ በሽቶ ስታጥብ ዳግመኛ ወደ ኃጢአት እንዳትመለሽ ነው የተባለችው በቃ ይሄን ማድረግ ሲገባኝ ዳግመኛ ወደ ኃጢያት አንድም ወንድ ቢሆን ያለ ገንዘብም ቢሆን መዘሞት መዘሞት ነው በቃ ያለ ጋብቻ ዝም ብሎ መንገድ የሌለው መሰረት የሌለው ጉዞ መጓዝ ዝም ብሎ ለአንድ ቀን ራሱ ጊዜ ላሳልፍ ብሎ ለአንድ ቀን መጓዝ ይሄ ጊዜ ማጥፋት ነው ነምለው ለምን እኔ አሁን ይሄን በመሰለ በሚያምር እንደዚህ መላእክቶች ሆናችሁ እንደዚህ ለኔ መልካም አድርጋችሁ ለኔ ስትጠይቁኝ ለኔ ስታነጋግሩኝ እውነቴን ነው እግዚአብሔር ከፍ ከፍ ያለ ነገር ላይ እናንተን ያስቀምጥልኝ አግኝታችሁ አትጡ መልካምነታችሁ ነው ግን እኔ በጣም ከንቱና የማረባ ደካማ ሴት ነኝ በቃ ማንንም ሴት ማንንም የሆነ ህፃናቶች ማስተማር መፈልገው ከኔ ህይወት እንዲማሩ መፈልገው ፈጣሪን ባለመስማቴ እና ታባቴን ባለመስማቴ በራሴ መንገድ ብቻ በመሄድ ራስ ወዳድ በመሆኔ እዚህ ጥፋተኝነት ቦታ ላይ ተቀምጫለሁ ስለዚህ እንደዚህ እንዳይሰማችሁ እንደዚህ ሰዎች አጭበርባሪ ናት ሌባ ናት ወይም እንደዚህ ናት አይነት ነገር እንዳይደርስባችሁ ፈጣሪን አስፈቅዱት ፈጣሪ ለከኔ ምን ይፈልጋል ለፈጣሪ ምን አይነት ታማኝ መሆን አለብኝ መጀመሪያ ለፈጣሪ ታማኝ መሆን አለብን ለቤት ሰዎቻችን ታማኝ መሆን አለብን ከዛ በኋላ ነው ስለዚህ ይሄ ነገሮች ባለመስተካከላቸው ህይወቴ እንደዚህ ሆኗል
ህይወቴ እንደዚህ ሆኖ ደግሞ ቁጭ ብዬ ደግሞ ሌላ ደግሞ ምንም የማያውቁ ፍጥረቶችን ወደ ዓለም አምጥቼ ደግሞ እነሱን አስለቀስኩ እነሱን አሳዘንኩ እነሱን በቃና ከልጅ ፊት እንደዚህ አይነት ነገር አይወራም ከልጅ ፊት ልጆቹ በቃ እውነት ነው አስጨንቆኝ የመጣውበት ነገር የልጆቼ ጉዳይ ነው እኔ ተሳስቻለሁ እኔ የተሳሳተ ህይወት አሳልፌያለሁ እኔ የተሳሳተ ጭንቅላቴ የተበላሽቶ ብዙ ነገሮችን አድርጌያለሁ ልጆቼ ግን አዲስ ህንጻ አዲስ ነገር ናቸው አዲስ መጽሐፍ ናቸው አዲስ ደብተር ናቸው እነቴን ነው አሁን መስከረም ሲነጋ አዴስ ሲፈነዳ አዲስ ምናውን አዲስ ህፃናቶች ናቸው እኔ ልጆች እነቴን ነው እኔ በዚህ አጋጣሚ መናገር ምፈልገው ለመጀመሪያ ብዙ ነፍሶችን አጥፍቼ ለመጀመሪያ ጊዜ ሰጠኝ ልጅ ሉኡል ይባላል ሉኡል ያልኩት እኔ ያንተ ስራ በምን ልግለጸው እኔ ኃጢአተኛ ሆኜ እኔ አካሌን ሽጬ እኔ እርኩሰትን ሰርቼ አንተ ግን ያንተ ስራ በምን ይገለጻል ልዑል አምላክ እኔ ልዑል ማስታወሻዬ ብዬ ነው በቃ ልዑል ብዬ ያወጣውለትና በጣም ጭንቅላቱ በጣም ፈጣን ነው በእጅ ጥበቦቹ የሚሰራቸው ነገሮች ሞባይል ብሰጠው ኮምፒውተር ብሰጠው የሚያደርጋቸው ነገሮች እኔ አልችለውም በእውነት ነው ነገር ሰፊ ነገር ነው ያለውና ሁልጊዜ እማዬ ደና ሰው ጋር ብታገናኝ ደና ሰው በቃ ትልልቅ ነገር ነው ሐሳቡና እግዚአብሔር ብሎ ደና ሰው ከጥሞት ያለመዳህኒት አባቱ ነው ከዛ በታች ደግሞ እንዲማር ህይወቱን እየተስተካከለ እንዲሆን ጥሩ ነገር ሆኖ ህይወቱ አምሮ ማለት ነው እኔንም ሳያስበኝ በኢትዮጵያ ውስጥ እነቴን ነው ትልቅ የሆነ ፕሮፌሰር ወይም ትልቅ የሆነ ዶክተር ወይም ትልቅ የሆነ ፓይለት ሆኖ እኔ አይቻውም ባይሆን ቢሞት ምንም አይመስለኝም እኔ ያለው በህይወት ግን እሱ ደና የሆነ የተስተካከለ ነገር ላይ ቢሆንልኝ ደስ ይለኛል ለምን ከብዙ ጥፋትና ከብዙ መበላሸት በኋላ ያገኘሁት የሥራ ውጤቴ ነው ማለት ነው ለኔ አንድ ፎቅ ሰርቶ መጨረስ ይቀላል ጻልጅ ከመሳደግ ነው የሚባለው ከባድ ስለሆነ ነው ለኔ እንዴት አድርጌ 11 አመት ሆኖ አሁን 11 አመት ድረስ እንዳደረስኩት እግዚአብሔር ያውቃል በኔ ኃይል አይደለም በሱ ቸርነት እዚህ ደረጃ አድርሻለሁና ደና የተማርሰው አግኝቶት በኔ በታማሚ በኔ ጭንቅላቷ በተበላሸች በኔ በብዙ ነገሮች በተወጣጠረች እናት እንዲያድጋ አልፈልግም በቃና በቃ ለሱ ነው ይሄንን ሁሉ ነገር ራሴንም እንደዚህ ርኩስ አድርጌ ለሱ ነው ህይወቴ በቃ አላቀም እነቴ ነው ምኖረው ይሄን ኑሮ ሁሉ አሁን ለልጆቼ ነው በቃ ግን የመጀመሪያው ልጄ ላይ ነው በቃ ትኩረት ያለኝ እሺ ሁለተኛ ልጅ ተወለደ አዎ ከዛ ህይወት እንዴት ቀጠለ ደስ አይልም ነበር ህይወት ሲቀጥል ያቺ እህቴ የደወልኩላት እህቴ የሆነ ቤት በማጣት የሆነ ቤት ውስጥ ገባው ያው እንግዲህ ደስ የማይል ነገሮችን አሳለፍኩኝ ደስ በማይል መንገድ አሳለፍኩኝ እንዲህ ብናገረው ነው የሚሻለው ለምን አሁንም ቅድም የነገርኩ ነገር አለ ሰዎች ላይ ጣት ብቀስር ሰዎች እንዲያደረጉኝ ሰዎች እንደዚህ ፈጠሩብኝ ሰዎች እንዲድክመት ምናምን ብዬ ብናገር ከንቱ ነው የሚሆነው ለምን ይሄ ሁሉ ጥፋተኝነት ስራ ባልሰራ ኖሮ ከልዑል በኋላ ከንስሐ በኋላ ይሄን ልጅ ለመፍጠር ከዛ ሰው ጋር አልጋ ይዤ ዝሙት ባልፈጠር ኖሮ ሌላ ጥፋት አይመጣም ነበር ወደ ፈተና እንዳትገቡ ተክታችሁ ጸልዩ ነው አይደለም መጀመሪያ የጥፋቱ መነሻዋ መንስኤ እኔ ነኝ በቃ ስለዚህ ለዚህ ሁሉ ጥፋት መድረስ እኔ ነኝ እና እዛ ቤቶች የሰጡኝ ሰዎች ቤት ውስጥ ያው ችግር ደረሰብኝ መከራ ደረሰብኝ በቃ ይሄን በራሴ ችግር ነው የወነጀልኩት ሰው ሊኖር ይችላል እከሌ እንዲያደረገኝ ብዬ ልናገር የቻልኩት ሰው ሊኖር ይችላል ግን ይሄ የራሴ ጥፋት ነው በቃ አሁን ላይ ወደ ራሴ ተመልሼ ከቀልብ ሁኜ ስናገር ጾም ነው በዚህ ሰዓት ያለም መታነት ኢየሱስ ክርስቶስ ሁሉም ጧፍ አብርቶ ሻማ አብርቶ የሚሰግድበት እሱን የሚያስብበት ሰዓት ነውና በዚህ ሰዓት ይቅር በለኝ ነው ምለው የበደልኩህ ብዬ ያወራሁት ሰው ያስቀየምከኝ ክፉ የሰራ በልጆቼ እንዲያደረክ እንደዚህ የተራ አው ብትችል መልካም ያደረክ ሰው ለኔ ታላቅ ነህ መልካም ብትሰራ ለኔ ታላቅ ነህ መልካም ብታደርግ ለኔ ታላቅ ነህ ከሱ ውጪ ግን እንዲያደረክብኝ እንዲበደል ሰራህብኝ ብዬ በተናገርኩት ንግግሬ ይቅር በለኝ ነው ማለት ይቅር በለኝ አሁንም ደግሜ ይቅር በለኝ አሁንም ደግሜ ይቅር በለኝ ለምን የኃጢአተኛው መንስኤ እኔ ነኝ ዳግመኛ ፍጡር ፈጠርኩ አሁንም ከንስሐ በኋላ ዳግመኛ ፍጡር ፈጠርኩ ሶስተኛ ልጅም እንደገና አባትሽ ታሞ ስባል አባቴ ታሞ እንደዚህ ሆኖማ እኔ እንዴት ሆናለሁ በማለት ድንገት ሳላስበው ተነስቼ በመሄድ ምንም ትውውቅ የለለንን የልጄ ትምህርት ቤት አድራሽ የነበረ በአራት ወር ትውውቅ ነው የምንተዋወቀው ቤት ሆኜ አድሬ ልሸኝ ሲለኝ አንድ ቀን ቤቴ በማስተኛት ነው የሶስተኛው ልጄም እንደዚህ አይነት ነገር የተፈጠረው
ያላወጣሁበት ምክንያት ከንስሐ በኋላ ነፍስ አላጠፋም ብዬ ለአምላኬ ቃል ገብቻለሁ። ከንስሐ በፊት ያጠፋኋቸው እያሉ ዳግመኛ ከንስሐ በኋላ እንዴት እገላቸዋለሁ? ብር የለኝም፣ አካውንት የለኝም፣ ምንም ነገር የለኝም። ግን ነፍስ መግደል ኃጢአት ስለሆነ ቃሉን ስረዳ ስለገባኝ አላጠፋም ብዬ ሶስተኛውንም ልጄ ዳግመኛ እንደዚሁ ወደ ኃጢአት ውስጥ ከትቼው ዛሬ ሶስቱንም በስቃይ ውስጥ ይዣቸው በቃ ጥፋቴን ተረድቶልኝ ህዝበ ክርስቲያን እናት በድል ያለው እናት አስቀይም ያለው እናት የተሳሳተ ህይወት ይጃለው ያልተሳሳቱ ህንፃዎችን ግን አምጥቻለሁ፣ ያልተሳሳቱ ንጹህ ፍጥረቶችን ግን አምጥቻለሁና ስለነዚህ ህፃናቶች ብላችሁ ይቅር በሉኝ፣ በሰራሁት ስራ ባጠፋሁት በደል ይቅር በሉኝና ልጆቼን አሳድጉልኝ፣ ልጆቼን አስተምሩልኝ ነው የምለው። በቃ ታሪኬን እንደዚህ አድርጌ ብናገር ነው የሚሻለኝና በተከታታይ ግን የእግዚአብሔርን ቃል ዝማሬ ሰማለሁኝ በተከታታይ። ይሄ ቴዲ የሚባል ዘማሪ አለና ሁሌም የእሱን መዝሙሮች ስሰማ አእምሮዬ ሁሌም ይደሰታል። ሁሌም ማለት ነው እግዚአብሔርን የሰራሁትን ነገር አስብና ግን ይቅር ባይ አምላክ ነው። በቃ ይቅር ስለሚለኝ በቃ በሱ ይቅር ይለኛል ብዬ ስዕሉ ፊት ለረጅም ሰዓት ለአንድ ሰዓት ለሁለት ሰዓት ተደፍቼ አለቅስና በእንባ ከታጠብኩ በኋላ መልሼ ረሳዋለሁ። ከዛ ዝማሬውን ቤቴ ከፍትና ሰማለሁ። ፈተናው ክርስትናዬን አጣፈጠው፣ ስደቱ ማዕተቤን አጠበቀው የሚል ማለት ነው። እና አባት እንደሌለው ይላል አንደበቴ፣ እግዚአብሔር ትልቅ ነው አይተወኝም እና ወላጅ እንደሌለው ይህ ሁሌ አባቴ ያው በቃ አሳድጎኛል እስከ 16 ዓመቴ። እናቴ 2 ዓመት ነው የሞተችብኝ በብዙ ፈተና ውስጥ ስላለፍኩ ሁሌ ይሄን ዝማሬ ስሰማ በቃ አይተወኝም አባቴ ያለ መድኃኒት ኢየሱስ ክርስቶስ። እንግዲህ 39 ዓመት 40 ዓመት ማለት ቀላል አይደለም። አዎ ለዚህ ሁሉ መከራ የዳረገኝ ምናልባት የባለቤቴ ወይም የቄሱ በእኔ ላይ ማዘን ነው ብለሽ ታስቢያለሽ? አስቤያለሁ። በተከታታይ ይቅርታ እንዲያደርግልኝም በመንገድ ስላገኘሁት ጠይቄዋለሁ። የሆነ ነገር ተደርጎብኛል ብዬም ስጠይቀው እሱ እኮ በገንዘብ ነው የሚፈታም ብሎኛልም። አዎ አስበዋለሁ፣ ግን ለእሱ መጥፎ አመለካከት የለኝም። በቃ እኔ ስላጠፋው ነው፣ እኔ ከሱ ውጭ ስለሄድኩኝ ስላልሆንኩለት ነው፣ ትክክለኛ መንገድ ስላልገባሁለት ነው ብዬ ነው ማስበው። ራሴ ነኝ ጥፋተኛ ነኝ የምለው። ግን ሁሌ ያው ልጅ ይዘሽ እንድትለምኝ ባላረገች ስላለኝ ይችን ቃል ያው በቃ ሴት አይደለሁም በየዋህነት በቃ ምን ሆንኝ ምን ተደርጎብኝ ይሆን እላለሁ። በቃ እንደ ሰው በቃ ይሄን አስባለሁ ሁሌም ማለት ነው። ለምን ይቅር በለኝ ስለው ይቅር ታርጌልሻለሁ ብሎኝ ብዙም ሰዓት ሳይቆይ ጥሎኝ ነው የሚሄደው። እና እኔ እኮ ተሳስር ያለው የሆነ ነገር ሆኛለሁ፣ ሰርቼ መብላት አልቻልኩም፣ ገንዘብ አልቻ ምናምን ነገር ስለው አይሰርካለም፣ በገንዘብ እኮ ነው የሚፈታው እሱም ቢሆን ብሎኝ ሲሄድ አስታውሳለሁ አንዴ። እና በቃ የት አግኝቼው አወራዋለሁ? በአሁኑ ሰዓት ስልኩም የለኝም ምኑም የለኝም እንዲሁ በአካል ካላገኘሁት በስተቀር። እስኪ ይህን ፕሮግራም እያየ ሊሆን ይችላል እና እስቲ በቀጥታ ለልጆች ሲል እኔ በድያሃለው፣ አስቀይሜሃለው፣ ጥሩ ጋብቻ ወርቆችን ገዝተህ አልብሰህ በቤተ ክርስቲያን ቄደር አስጠምቀህ ለዛውም አባቴ ጋር ቦሌ መድኃኔዓለም አስገብተህ እንደዛ አድርገህኝ ሲያበቃ አንድ ቀን ባየህብኝ ክስተት ሌላ ሰው ጋር ሄደሽ ሻይ ቡና አልሽ፣ ሌላ ሰው ጋር ሄደሽ አሳለፍሽ፣ እኔን አትወጂኝም በማለት አንተም ውስጥህ ቂም ይዞብህ እንደገና እኔ ደግሞ ያንተን የጣት ቀለበት ሽጬ ሌላ ነገር አድርጌ እንደገና ደግሞ በቃ አንተን በሚያስከፉ መንገዶች የሄድኳቸው ጽንስ ያወጣሁት ነገር የሁለት ወር ጽንስ፣ በዚህ ጽንስ ይቅር በለኝ ያንተ ብቻ አይደለም በቃ ወደ 6-7 ነፍስ የሚሆን አጥፍቻለሁ ከአንተ ጋር እና በዚህ ይቅር በለኝ በህዝበ ክርስቲያን ስም ይቅር በለኝ ነው የምለው። በቃ ይቅር በለኝ ይቅር በለኝ አሁንም ይቅር በለኝ እና ስለ እነዚህ ህፃናቶች ስትል ሰርቼ እንድበላ ሰው እንዲረዳኝ የተዘጋብኝም ነገር ካለ አንተ ታውቀዋለህ፣ የእግዚአብሔርን ያው የመጽሐፉንም ነገር ወደ እግዚአብሔር ያለውንም ነገር የሚያስጠጋውንም የሚያቀርበውንም የሚያርቀውንም ታውቃለህ፣ እውቀቱ አለህ። እኔ ግን ምንም እውቀቱ የለኝም፣ ደካማ ጎስቋላ ሴት ነኝ፣ የወደቅኩ የረከስኩ ሴት ርካሽ ነኝና ይቅር በለኝና በቃ አትቀየመኝ፣ በቃ ይቅር በለኝ ነው። ይህም ፕሮግራም ያየና አንቺን ማግኘት የሚፈልግ ሰው ይኖራልና ስልክ ቁጥርሽ 0911 06 65 64 ነው። ሁለተኛው ደግሞ አሁን ያወጣሁት የምጠቀምበት ስልክ ቁጥር 0903 28 72 53 መጨረሻው
እነዚህ ቁጥሮች ናቸው አሁን መጣቀምባቸው ስልክ ቁጥሮች ምንም ባረጅም ምንም መልኬ ቢቀየርም ግን ውስጥ ያለው ማንነቴ አይቀየርም እነቴ ነውና ያስቀየምኳቸው ሰዎች ካሉ ወይም ያስቀየምኳቸው ሰዎች ካላችሁ በዚህ አጋጣሚ ወደ በህይወት ባልፍ እንኳን ይቅርታ ማለት ፈልጋለሁ አው ይቅርታ ከመቀመጫዬም ተነስቼ ይቅርታ እኔ ራሴ አጥፍቼ ነው እኔ ራሴ አስቀይሜ ነው እኔ ራሴ ሳላቅ እኔ ራሴ ልክ ባልሆነ መንገድ ሄጄ ነው እና አካሌን ሽጬ አካሌን ቸርችሬ በማዳሬ ደግሞ አምላኬን አጥቻለሁ ቤተሰቦቼን አጥቻለሁ ሁሉንም ሰው አጥቻለሁና በመጀመሪያ አምላኬን ይቅርታ ነው የምለው ከአምላኬ ጋር ሁሉን ነገር ሳስተካከል ሁሉም ነገር ይስተካከላል ብዬ ነው ማስበው የመጣውበት አላማ ግን ከዚህ ሁሉ ነገር ጸድቼ ዳግመኛ ልጆቼ በእኔ መንገድ በእኔ ኃጢአት በእኔ መከራ እንዳይንከራተቱ እነሱ ምንም ሳይቁ ወደ ምድር አምጥቻቸው በእኔ ኃጢአት እነሱ እንዳይቆሽሹ ስለፈለኩ ነው ለነሱ ስል ነው ይሄን ሁሉ ነገር መከፈል የፈለኩት ውድ የኢዮሃ ሚዲያ ቤተሰቦቻችን ወይዘሮ ሰርካለም በወጣትነቷ በወሰነቻቸው የተሳሳቱ ውሳኔዎች ለብዙ የህይወቱ ጣውረድ መዳረጓን አውግታናለች በዚህም በርካቶች ብዙ ትምህርት ወስደንበታል ብለን እናምናለን። ወይዘሮ ሰርካለምም አሁን ካለችበት ህይወት ተላቃ ወደ ስራ መሰማራትና ለልጆቿም መልካም አርአያ የሆነች እናት መሆን እንዳለባት እናምናለን። አብራችሁን ስለነበራችሁ እያመሰገንን በሌላ ታሪክ እስከምንገናኝ ኢዮሃ ሚዲያን ሰብስክራይብ እያደረጋችሁ ቤተሰብ ሁኑ።